በ በጤናው ዘርፍ የበጎ ፍቃድ አገልግሎት ለመስጠት የተደረገውን ዝግጅት አስመልክቶ ተጨማሪ ማብራሪያ እንዲሰጡን ከጤና ሚኒስቴር እንግዳ ጋብዘናል እንግዳችን አብዩ ጌታ ይባላሉ በጤና ሚኒስቴር የበጎ ፍቃድ አገልግሎት አስተባባሪ ናቸው አቶ አብዩ በማለዳው ማብራሪያ ሊሰጡን እዚ ስቱዲዮ ስለተገኙ እጅግ በጣም አድርገን እናመሰግናለን እንደ ውስቲ በጤናው ዘርፍ የበጎ ፍቃድ አገልግሎት የመስጠቱ ተሞክሮ በሀገራችን ምን ይመስላል ከሚለው እንጀምር አመሰግናለሁ እንደምን አደራችው ይህ ድል ስለተሰጠንም እናመሰግናለን የጤና ዘርፍ የበጎ ፈቃድ አገልግሎት ተሞክሮ ጤና በባህሪው ጤና አገልግሎት በባህሪው ከበጎ ፈቃድ ጋር የሚያያዝ ነው ስለዚህ የጤና ሙያ በራሱ ሰውን ለመርዳት የተቸገረ ሰውን የታመመ ሰውን ጤንነቱ የተዛባ ሰውን ለመርዳት ታስቦ ወደ ጤና ሙያ የሚገባበት ስለሆነ ሙያው በራሱ በጎ ፈቃደኝነትን የሚጠይቅ ነው እና 24 ሰዓት መስራትን የሚጠይቅ ከታመመ ሰው ጋር ቤተሰብ እንኳን የሚሳቀቀውን ቤተሰብ የታመመ ሰው ጤና ባለሙያ የጤና ሰራተኛ ግን ሀሳሴን ከባከብ የሚኖርበት የጤና አገልግሎት አሰጣት ነው ከበጎ ፈቃድ አገልግሎት ጋር ቀጥታ የተያያዥነት ያለው ነው ማለት ነው ከዚህ አንጻር ብዙ የበጎ ፈቃድ አገልግሎቶች አሉ በተለይ ደግሞ በጣም ጎልተው የሚታዩ ደግሞ ብዙሀኑ ቢያደርጉትም ደግሞ የተለዩ ደግሞ የተወሰኑ ባለሙያዎች ደግሞ በተለየ ሁኔታ ሙያቸውን ከመስጠት ባለፈም ደግሞ በበጎ ፈቃደኝነት ራሳቸውን አደራጅተው በጣም ዘርፈ ብዙ ስራዎች የሚሰሩ ባለሙያዎች አሉ በሀገሪቱ መልካም ሌላው ጉዳይ የሚነሳው የበጎ ፈቃድን ከመስጠት አንጻር እና እነማን ናቸው በጤና ባለሙያ ውስጥ ይህንን በጎ ፈቃድ መስጠት የሚችሉት የሚል ነገር ይነሳል ከዛ ባለፈ ደግሞ ብዙ ጊዜ የምንሰማቸው ከውጭ መጥተው የጤና በጎ ፈቃድን የሚሰጡ አካላትን ነው ምንመለከተው ለምሳሌ የአይን ህክምና የሚያደርጉ የተለያዩ የሞራ ግርዶች ላይ የሚሰሩ ድንበር የለሽ የሀኪሞች ቡድን እነዚህን የመሳሰሉት እናያለን የእኛ ሀገር ልምድ ምን ይመስላል በጣም አመሰግናለው በበለጸጉት ሀገራት ያሉ ባለሙያዎች ሀገር አቋርጠው ድንበር የለሽ የበጎ ፈቃድ አገልግሎት ይሰጣሉ ይህንም ደግሞ የመረጃ ስርአታቸው የተጠናከረ ነው በአግባቡ ለዓለም ህዝብ መረጃውን ያደርሳሉ የኛ ደግሞ የኛ ባለሙያዎች የበጎ ፈቃድ አገልግሎትን ሁሌም ይሰጣሉ መረጃውን ግን በደንብ አጠናቅረን ለሚመለከተው አካል ለአለምም አናሳወቅም ያ ነው ልይነቱ ስለዚህ በእኛ ሀገርም በጣም በተደራጀ መልኩም በተናጠልም በቡድንም የተለያዩ በጎ ፈቃድ አገልግሎቶች አሉ እነሱን መጥቀስ ይቻላል ግን በዚህ መልኩ ለሚዲያ አካላት ቀርቦ ለህዝቡ ቀርቦ በብዛት ደግሞ ሌሎችን በማነሳሳት ይህን መልካም ተሞክሮ በማስፋት በኩል እሱ ክፍተት ነው ማለት ነው እንደው የህግ ማቀፍ ተዘጋጅቶለታል አሁን የጠበቆችን ስንመለከት ፍቃድ ለመስጠት ከሚያስችላቸው አንደኛው ነገር የበጎ ፍቃድ የነጻ አገልጋሎት ይጠቀሳል እና ያንን በማሳየትና በነጻ ያገለግሉበትን በማሳየት እስከ ፍቃድ እደሳት ድረስ ይሄዳል እና አንዳንድ ጊዜም በጎ ፍቃድ ነው ግን ደግሞ ያስገዳጅነት ነገር ይኖረዋል በጤናው ዘርፍ ይሄንን ማየት እንችላለን መልካም በጤናው ዘርፍ እስካሁን እየተሰራ ያለው በሱ መልኩ እስካሁን ታሳቢ አልተደረገ አሁን ግን ልምምን እያደረግን ያለ ነው ምንድን ነው ወደ ጤና ሙያ የሚገባ ሰው የጤና ሙያን ተረድቶ ጤና ሙያ በራሱ በጎ ፈቃደኝነት መሆኑን ተረድቶ ያለውን የስራ ጫና ከህሙማን ጋር አብሮ መኖርን መስራት መስራትን ያን የሚጠይቅ መሆኑን ተረድቶ ባህሪውን ተረድቶ ጤና ሙያ ስነ ምግባር የሚጠይቀውንና ያንን ለማሟላት ዝግጁ የሆነ ፍላጎቱ ያለው ዝንባለው ያለው በአንጻሩም ደግሞ በበጎ ፈቃደኝነት ሰዎቹን ለመርዳት በፈረስቴኤድ ሊሆን ይችላል በሌላም በሌላም እሱን አስተዋጽኦ ያደረገበት ወደ ጤና ሙያ ከመግባታቸው በፊት እንደ መመዘኛ ክራይቴሪያ እንዲታይ ስራዎች እየተሰሩ ናቸው ከዚያ ውጭ ግን ገና ነው ማለት ነው መልካም ሌላው ደግሞ የሚነሳው ነገር እንግዲህ በሀገራችን በርካታ የጤና ባለሙያዎች አሉ እንደውም ከቅርብ ጊዜ ወዲህ ደግሞ የዩኒቨርሲቲዎቻችን በርካታ የጤና ባለሙያዎችን እያፈሩ መሆኑ ይታወቃል ስራ ያልያዙ ስራ ያልጀመሩ ደግሞ የጤና ባለሙያዎች አሉ እንደዚሁም ደግሞ ስራ ላይ የሚገኙ አሉ በተለይም እነዚህን አስተባብሮ ለበጎ ፍቃድ ስራዎችን ከመስራት አንጻር ምን አይነት ተሞክሮ ምን አይነት ስራ አሰርታችኋል መልካም ኮሮና ቫይረስ ሲመጣ ብዙ ተሞክሮዎቹን እንዲኖረን አድርጎናል ኮሮና ቫይረስ እና ባለፈው አመት ኮሮና ቫይረስ በሀገራችን ሲከሰት በጤናው ዘርፍ ወይም በጤና ተቋማት ውስጥ ወይም በጤናው ሲስተም ውስጥ ያሉ የጤና ሰራተኞች ቁጥራቸው አናሳ ነው እና ተጨማሪ የሰው ሀይል ያስፈልጋል በሚል ሳቤ የበጎ ፈቃድ የማስተባበር ስራ መሰራት አለበት ተብሎ ዳይሬክሽን ተሰጥቶ በከፍተኛ አመራሩ ጥሪ አቅርበናል ለእናት ሀገር ለህዝባችን ለወገናችን ሙያ ጤና ሙያ ያላችሁ ሰዎች ይስራ ልምድ ያላችሁም አዲስ የተመረቃችሁም በበጎ ፈቃድ ህዝባችሁን ለማገልገል ራሳችሁን አሳለፋች ሰታችሁ የህዝባችሁን ለመታደግ ምትፈልጉ ተመዝገቡ ብለን ዌብሳይት አዘጋጅተን ወይብ ዌብሳይት ላይ እንዲመዘገቡ አድርገን በተለይ አዳዲስ የተመረቁ ባለሙያዎች በሀገሪቱ ያሉ ሁሉም በሚባል ደረጃ በጎ ፈቃደኝነት ራሳቸውን አሳልፈው ሰጠው ህዝባቸውን ለመታደግ ተመዝግበው ብዙዎቹን ማሰማርተ ናቸው ብዙ ስራ ሰርተዋል ይህ መልካም ተሞክሮ አለ ጥሩ የመጨረሻ ጥያቄ ላርገው ና ሙያን በበጎ ፈቃድ አገልግሎት ላይ መዋል ወይም ለአገልግሎት መስጠት ምን ጠቀሜታ አለው ከዛስ ባለፈ እስካሁን ያገኛችሁ ተሞክሮና አስተዋጽኦ ስኬት ምን ይመስላል የሚለው ነገር ቢነግሩኝ እንግዲህ ሰው በባህሪው ብዙ ፍላጎቶች አሉት ብዙ ፍላጎቶች ደግሞ አይሟሉ በዚህ ምክንያት ሰው ደስተኛ ሆኖ ለመኖር ብዙ ነገር ይጎለዋል ማለት ነው ስለዚህ በጎነት በጎ ስራ በጎ ምግባር መልካም ስራ ባደረግን ቁጥር የሰው የደስታ ምንጩ እየጨመረ ሆርሞኖቹ የደስታ ምንጭ የሆኑ ሆርሞኖች እየጨመሩ የበለጠ ለበጎነት እየተነሳሳ ሳትስፋይድ እየሆነ የበለጠ ደስተኛ እየሆነ ህይወቱን መምራት ይችላል ስለዚህ ይህን አሁን በጤና ተቋማት ያሉ ባለሙያዎች አሉ ሙያቸውን አሳልፈው ከመስጠትን ባሻገር በገንዘብ ማጣት ምክንያት ሳይታከሙ የሚቀሩ ወገኖቻችን አሉ ጤና ተቋማት ሂደው የመድኒት መግዣ የሌላቸው ላቦራቶሪ ለማሰራት የሚቸግራቸው ወደ ከፍተኛ ጤና ተቋማት ሪቨር ሲባሉ ትራንስፖርት የሚቸግራቸው በዚህ በዚህ ምክንያት ህክምናውን ሳያገኙ የሚሞቱ ወገኖች አሉ እነዚህን ውስጣቸው ስሜቷቸው ተረድተው ካላቸው ትንሽ ደሞዝ እንኳን በቋሚነት ከፔሮላቸው እንዲቆረጥ እያደረጉ በቋሚነት የሁማኒቲ አካውንት ከፍተው እነዚህ ሁማንን ከሙያቸው ባለፈ ባለቻቸው ገንዘብ የሚረዱ ባለሙያዎች አሉ እነዚህ ሰዎችን ስትጠይቃቸው ያላቸው ልምድ ከሌላው ባለሙያ ከሌላው ሰራተኛ የበለጠ በጣም ደስተኞች ናቸው ህይወታቸው በሙሉ የተደላደለና የተሳካ ቤተሰባቸውንም ሲመሩት በተስተካከልና መልካም በሆነ አኗኗር ይኖራሉ ማለት ነው አይደለም ላደረጉት ለእኛም ለምንሰማው ደስታ የሚፈጥር ነው አው ቀደም እርሶ እንዳሉት ይህንን ጉዳይ ስራዎች አሉ ብዙ ደጋግ ኢትዮጵያን ይህንን አስተዋጽኦ የሚያደርጉ አሉ ግን አልታወቀም ደግነት ደግሞ ሲታወቅ ሌሎች ደግ ልቦችን ያነቃቃልና ማስታወቂያው ላይ እንደዚሁም ደግሞ ማሳ ቁ ላይ በበለጠ ብሰሩበት የተሻለ ነው የሚል እንደው እንደ ሀሳብ እኔ ያለኝ እዚህ ተገኝተው ስቱዲዮ ለሰጡ ማብራሪያ እጅግ በጣም አርጌ ነው ማመሰግናው እኛም